ሰላም ሰላም ውድና እየተከበራችሁ የቻናል የተከታታዮች ሁላችሁንም ሰላም ብያለሁ በያላችሁበት ሰላማችሁ ብዝትና ትረፍ ይበልልኝ ለሀገራችን ኢትዮጵያ ሰላምን ለህዝባችን ፍቅርን ያብዛልን በያላችሁበት እግዚአብሔር አምላክ ይጠብቃችሁ ይጠብቀን ወቶ ተመቅረት ይሰውረን ላለውኝ ዛሬ በአዲስ ቪዲዮ መጥቻለሁ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ነባሮቹ ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ ፍሩት ሰለጣ ነው ማዘጋጀው ማለት ነው እስከ መጨረሻ ድረስ ተከታተሉ ላይክ እያደረጋችሁ ጀምሩት ማለት ነው ስጀምሩ እዚ ፍሩት መጥቶልኛል ማለት ነው እሱን ነው ማዘጋጀው ሮማን ብርቱካል እንዲሁም ደግሞ ተራውላ ሸማምና መንጋ አለኝ ማለት ነው እሱን አዘጋጃለሁ ባለፈ ይሄንን ወረቀት ማለት ነው በሶፍት ነው እንደምጠቀልለው ሶፍቱ ደግሞ ውሃ ይሆንም ይላላችሁ ይሄን እንደዚህ የምታውት እንግዲህ በጣም ጠንካራ ነው እንደገና ደግሞ ውሃም አይሆንም ማለት ነው እና የኔ የምጠቀምበት ይሄንን ለምሳሌ ዛሬ ጠቅልሌው አትክልቱን ወይም ደግሞ ፍሩቱን ከአምስት ቀን በኋላ ስቀይረው ነጠብጣብ ጥቁር ነገር ከለለው አደርቀው እና ወረቀቱ ራሱ ማለት ነው አልጭለውም። ሌላ ትክልት ጠቀልልበታለሁ ከአንድ ሰዓት በኋላ ሲደርቅ ማለት ነው ከዛ ሌለኛውን አትክልት ደግሞ በዚህ አቀያየረዋለሁ ማለት ነው ምንድነ የሚባለው ክስ በክሱ ነው እርስ በርሱ እንዳይበላሽ አደርገዋለሁ ማለት ነው እና ጠቀሜታው ሁለት ነገር ነው ማለት ነው አንድ የተጠቅማችሁ አይጣልም ማለት ነው ሁለት ጊዜ መጠቀም ትችላላችሁ ለምሳሌ አሁን እዚህ ጋር ሰለጣ ከትፌ አዘጋጅች ያለውኝ ተላዣ ውስጥ ባስቀምጠው የሆነ ስታወጡት ረዝ ነገር ወይም ደግሞ ውሃ ነገር ይፈጥራል ዝም ብላችሁ ከሆነ ያደረጋችሁት ማለት ነው ለምሳሌ እኔ ሶፍቱን ስላደረግኩት ረዙ ወይም ውሃው እርጥበቱን ነገር ይመጥልኛል ማለት ነው እና ንጹህም ነገር ስለሆነ አይበላሽም ለብዙ ጊዜ መቆየት ይቻላል ማለት ነው እና ይሄ በእርግጥ ብዙ አይቆይም የምፈልገው መጠን ተከትፎ ይበላል ግን ለአጋጣሚ ሰርታችሁ ዛሬ መበለት የለበትም ቢባል ቢያዴር ምንም ነገር አይሆንም አይበላሽባችሁም ማለት ነው እና ሌሎች አትክልቶችንም እንዲሁም ደግሞ ብዝት ያለ ነገር ካመጡ ለምሳሌ ሁሉንም ካርቶን ካርቶን የሚያመጡ ከሆነ ተላጅ የማይችል ከሆነ እንደዚህ ወልውላችሁ እናንተ አዳርቃችሁ በፌስታል ቁጥር አድርጋችሁ ቀን ሶስት ቀን ውጭ ቢያድር እንዲሁም ደግሞ እቃ ላይ አድርጋችሁ በወረቀቱ ብቻ ጠቅልላችሁ ታስቀመጣችሁት ቶሎ የመበላሸት እድል አያገኝም ማለት ነው እዚ ጋ ይህንን አትክልቱ ለምሳሌ ፍርቱን አጥብ ያለውኝ ከዛ እንደዚህ አዳርቀዋለሁ ደግሞ ውሃው እንዲመጥ ማለት ነው ሁሉ እና በጣም አሪፍ ጠቀሜታ ያለው ነው ሁላችሁም ተጠቀሙት ይሄ ከለለ ደግሞ ሮሉን ሶፍት ማለት ነው ትልቁ ሶፍት ይሄ ነጩ ሳይሆን ቡኒ ቡኒ ሶፍት ትልቅ እያለ አይደለ በጣም ወፍራሙ እሱም አሪፍ ነው ማለት ነው ወፍራሙ ከሆነ ማለት ነው በሱ መጠቅለል ትችላላችሁ አትክልታችሁ ወይም ደግሞ ፍሩታችሁ እንዳይበላሽ ቶሎ የመበላሸት ለምሳሌ አሁን የፈራ ቶሎ ሆሎ ይበላሻል ማለት አይቆይም በጣም ውስጡ ውሃ ስላለው አይቆይም ማለት ነው ሌላው ሊቆይ ይችላል ውጭም ማደረጋቸው ተላዣ ማደረጋቸው ሊቆይ ይችላል ይሄኛው ግን የማይቆዩ ነገሮች ግን ውሃ እንዲመጥ ከዛ ደግሞ በጣም ውሃ የሌላቸው ውሃ እርጥበት እንዲኖረው ውሃ ያለው ነገር ደግሞ ውሃውን እንዲመጥላቸው እንዳይጠወልግ ያደርጋል ማለት ነው አሁን ይህንን አደረግኩበት አይደል አልጥለውም ንጹህ ነው አደርቀው አደርቀውና ከዛ ሌላ አትክልት ደግሞ እጠቀልልበታለሁ ደግሞ ሲደርቅ ሌላም ነገር እወለውልበታለሁ ማለት ነው ለምሳሌ ከውጭ አትክልት ሲመጣ መታጠብ የሌለባቸው አቦራ ወይም ደግሞ ጭቃ ይዘውቅ የሚመጡ አትክልቶች አሉ አደለ እነሱን ማዳረቂያ ይሆነኛል ማለት ነው እና እንደዚህ እያደረጉኝ ጠጠም ማለት ነው ያው ክስ በክሱ ክስ በርሱ ኖርስ ይባላል እንደዛ ነው መጠቀመበት ማለት ነው ይህንን እዚህ ጣውላ ላይ የሚደረግ ነው አጥቢ ቀርሽ ያለው ይሞል ብ ሊያደርጊ ብርቱካኑን ብርቱካኑ ብርቱካን ቢታጠብም ባይታጠምም ማለት ልዩነት የለውም ማለት ስትመገቡ ማጠብ ይቻላል ሶ ግን ታጥቦ አይበላሽም ለማለት ያክል ነው ታጥባቸው ቁጭ ብታደረጉት ምንም አይሆንም ተላጃም ማጥባቸው ብታስቀምጡት አንዳንድ ነገሮች ግን ታጥበው ቶሎ ካል ተመገብ የሚበላሻሉ ማለት ነው ለምሳሌ ሮማኑን አላጥበውም ምክንያቱም ውሃ ስለሚያስገባ ማለት ነው ፈራውላውንም ለአሁን ብቻ እንጂ ሌላውን አላርግም መንጋና ሸማሙን ደግሞ አርገዋለሁ ማለት ነው አሁን ይሄን ኩሉ ስለማይችል ለይተላዣው አትክልትም ስላለ ስለዚህ እንደዚህ ወለውልና አዳርቀዋለሁ በጣም ውጭ መቆየት የለበትም ለምሳሌ ሮማኑ ውጭ በጣም ተቆየ ይደርቃል ውስጡ ያለው ፍሬ ማለት ነው ስለዚህ እንዳይደርቅብኝ አሁን በዚህ ወረቀት ተጠቀልለዋለሁ ማለት ነው ቪዲዮ እንዳይረስምባቸው አጠራ አርጌ ነው ማሳያቸው ማለት ነው እዚ ጋር ሰልጣውን አዘጋጃለሁ የፈሩቱ ማለት ነው ምንጋ እየላኩ ነው በነገራችን ላይ ጓንት ለብሽ መስራት ብዙ አልችልም የሆነ ክብድ ነው የሚለኝ በእጀ እንደ መስራት አይቀለኝም ሌላ ነገር እጄ ላይ ያለ ነው የሚመስለ ማለት ነው ያን ያክል ከባድ ሆኖ ሳይሆን ግን ለስራ ፍጥነት አይመቸኝም ማለት ነው አሁን ግን ግዴታ ስለሆነ ተለብሷል ማለት ነው ለጠለጠኝ ነበረ እየሰራ ነበረ ማለት ነው እና ሁለት ነው የምጠቀመው ይሄንን ሁለቱንም እንደዚህ ልጠዋለሁ ማለት ነው እናንተ ሶስ ያለው ፍሩት ሰለጣ ከሆነ የምፈልጉት ከዚሁ ማለት ነው ለምሳሌ ኔ ሁለት ጠቅጠቅም ያለው ሌላ ሁለት እንትን ብላችሁ ማለት ነው ልጣችሁ ትፈጩና ሶስት አረጉታላችሁ ይሄ ጀዋፋ የተለያዩ ነገሮች ካሉ አብራችሁ ትፈጩትና ልክ እንደ ሶስት ትጠቀሙታላችሁ ወይም ደግሞ ይሄ ከለለ ጣሳውን ማድረግ ይቻላል ማለት ነው ሮማኑን ፈልፍየዋለሁኝ ከፈለፈልኩ በኋላ ግን ጥቁር ጥቁር ነገሮች አሉት አጥቤዋለሁኝ ማለት ነው ማለት ሮማን ከፈለፈላችሁ በኋላ መታጠብ አለበት ያው ቤዶ እንዳይረዝም እኔ ዝጋ ስላደረግኩት ነው እንጂ አጥቢዋለ ማለት ነው መታጠብ አለበት ያን ያክል ደግሞ ቀይ የሚባል አልነበረም የጠበኩት ግን ሳይ ሮማኑ ማለት ነው በጣም ቀይ ነበረ የመሰለኝ ነገር ግን ቀይ አይደለም ማለት ነው ጣዕሙ ግን ስኳር ግን አለው ማለት ነው ጣፋጭ ነው ደረቅ አይደለም አሪፍ ነበረ ማለት ነው እዚ እንግዲህ መንጋዎቹ እንደዚህ ቆራርጣቸዋለኝ ማለት ነው የምሰራው ሶስ የሌለው ሰለጣ ነው ማለት ነው እናንተ እንግዲህ ሶስ የምፈልጉ ከሆነ የዚሁ ደግሞ መጠን መፍጨት ትችላላችሁ ከተለያየ ሌላ ፍሩት ጋር አድርጋችሁ ማለት ነው ለሶስት መጠቀም ይቻላል ብዙ ጊዜ ሰለጣ ላይ ይሄ ሲዘጋጅ የሚጠቀሙት የመንጋውን ነው ጣሳውም ስለሚሸጥ ተጣሳው መጠቀም ትችላላችሁ ዛሬ ነው የሚሰራው ትንሽ ነው ብዙ አይደለም ምክንያቱም ነገም ዛሬም ፍሬሽ ፍሬሽ ነው የምሰራው ማለት ነው ለአሁን የምንጠቀመው ብቻ ነው ማዘጋጅ ማለት ነው ሁለት ብርቱካን ሁለት መንጋ አንዱም ደግሞ አንዱን ፈራውላ ነው የምጠቀም ማለት ነው እና ሸማሙን እዚጋ ግማሽ ነው የምጠቀመው ሸማሙን አሁን ከትፌ ባኖረው ማለት ነው ውሃ ስለሚወጣው ነገ ውሃ ነው የሚሆንብኝ ማለት ነው ስለዚህ ግማሹ እንጠቀመዋለውኝ እናንተ ደግሞ ይህንን እንደዚ ለምሳሌ አትክልት ወይም ደግሞ እንደዚህ ፍሮስ ሲመጣ እንዳይበላሽባችሁ በችልተኝነት ዝም ብላችሁ ራሳችሁን ተጠቀሙ ተመገቡ ማለት ነው አንዳንድ ጊዜ ሁሉ ነገር እያየ ነው እየተያየን እስከሚበላሽ ድረስም እንላለን እና እኔ ስላየ ነው ብዙ ቦታ እንደዚህ ጓደኞች ጋር ሲሄድ ተበላሽቶ ምናምን ዝም ይሉታል ማለት አሰሮቻቸውን ዝም ይላሉ ተመገቡም ታላላቸው ማይመገቡ ስሩም ካላላቸው ዝም ብሎ የሚተያዩ ነገር ማለት ነው አትተያዩ ተያዩ ከስራ ጋር ስሩት ማለት ነው ብዙ ጊዜ እንደዚህ በርከት ያለ ነገር የሚያመጡ ከሆነ ለምን ለምን ይበላሽ ለምን እኔ አንድ ነገርም ተበላሽቶም አልጥልም ማለት ነው ለምሳሌ አሁን ይሄ በጣም በርካታ ከሆነ ያመጡት እንደዚህ ማለትም ቦታ ሚይዝብኝ ከሆነ እንደዚህ አዘጋጀውና በፌስታል አድርጌ ፍሪጅ ውስጥ አድርገዋለሁ ነገጅ ውስጥ እሰራዋለሁ ማለት ነው ስለዚህ እነሱ የሚጠጣሉ ወይም ጠጣሉ እኔ መጠጣለኝ ማለት ነው እና ሁሉም ነገር የማይበላሽ ነገር በጣም የሚያስቸግር ነገር ቢኖር ምንድን ነው ህያር ለምሳሌ ህያር ምንም ነገር ልታደረጉት አችሉም በሰአቱ ትበሉታላችሁ ወይም ደግሞ መህለ ልታዘጋጁ ትችላላችሁ ማለት ነው ከዛ ውጭ የማይዘጋጀው ሌላ የሚዘጋጁትን ነገሮች ሁሉ አዘጋጅቼ ፍሬዝ ተላጅ አስቀምጣቸዋለሁ ከዛ አልፎ ተርፎ ደግሞ በጣም በዛ ያለ ከሆነ ደግሞ እንደዚህ ተሰራርቶ ውጭ ላይ ስንት ማለት ምግብ የሚፈልጓሉ ለእነሱ አዘጋጅተን እንደዚህ በሳን በሳን አድርጌ አስቀመቁኝ? ሴትዮዋም ሰውየውን በጣም ነው ደስ የሚላቸው ታልተበላሽ እኔ እንደዚ ከሰራሁ ጊዜውን ካገኘሁት ሁሉን ነገር ታዘጋጁ ከሚበላሽ ይልቅ ውጭ ላይ ላሉ ቢሰጧቸው እንደዚህ ቢያዳረሱ ብንካፈል ደስ ይላቸዋል በእርግጥ እነሱ ከተበላሽ በኋላ ለነ ሰዎች አይሰጡም ለምሳሌ አሁን ይሄ አይታቸው ከሆነ መጀመሪያ ላይ ነው ከሁሉም ካርቶኑ ማለት ተቀናንሶለታል የተቀናንሰው አስቀድመው ለውጭ ላይ ስለሚሰጡ ምናምን ነው እና ይሄ በጣም ነው ደስ የሚለኝ ማለት ነው አንዳንዶች የሆነ አብረው ሁሉንም ነገር አግበስብሰው ሲበላሽ ሲጥሉ ምናም ስታው ስቅቅ ያስብላል ማለት ነው እና እና እንደዛ ነው እንግዲህ አትክልት ነው ሁሉንም ከታልፌ እንደዚህ ጨርሻለሁ ደስ የሚል ፍሩት አዘጋጀቻለሁ ዋው ላይ ካድርጉ ማለት ነው አሪፍ ፍሩት ተዘጋጅታል በሶስት ከሆነ የምፈልጉት እንዳልኳችሁ መንጋውን ግማሹን ፈይታችሁ እናንተ ማዘጋጀት ትችላላችሁ ማለት ነው ያለ ሶስት ከሆነ ደግሞ እንደዚህ እነሱ ከሁሉም ቦታ አድርገው አቀላቅለው መመገብ ይችላሉ ማለት ነው የሶስት ከሆነ ደግሞ መንጋ እንዲሁም ደግሞ ከሸማሙ ሸማሙ ውሃ ስላለው ማለት ነው ጀዋፋ አድርጋችሁ ፈይታችሁ ሶስት ማድረግ ትችላላችሁ ማለት ነው የተለያዩ ሌሎችም ፍሩት ካለ አድርጋችሁ መመገብ ትችላላችሁ እናንተም ተመገቡ ለጤንነታችሁ በተለይ በጣም ስራ የሚበዛባችሁ እንደዚህ ቆማችሁ ብዙ ስራ እንትን የሚለላችሁ ከሆነ ይሄ ሩዝ ወይም ደግሞ ይሄ ሆብዝ ከምትጠቀሙ እንደዚህ ተመገቡ ለጤንነታችሁ አሪፍ ነው ማለት ነው ወሰዱላቸዋለሁኝ ያን ያክል አሁን ለምሳሌ ብዙ ምግብ ይሄ ጁብና እንዲሁም ደግሞ ሮዝ ዱጃጅ ስጋ አንወድም የምትሉ ልጆች ይሄ ቀላል ምግብ ነው ተለማመዱት አሪፍ ነው ለጤንነታቸውም ለእናንተም ደግሞ ሰውነታቸው የድርቀት ስሜት እንዳይሰማቸው ያደርጋል ማለት ነው እና ስለዚህ ራሳችሁን ጠብቁ ስራውን እየሰራችሁ እናንተም ደግሞ ተመገቡ ማለት ነው እና የዛሬ ቪዲዮዋችን እንግዲህ ይህን ይመስላል ይህን እንግዲህ አዘጋጅቻለሁ ለእነሱ ይወሰዳል ይሄኛው ደግሞ ያጠብኩት ጣውላ ላይ ይቀመጣል ይሄ ደግሞ ወርብዬ ደግሞ ፍሪጅ የሚጠቀመጠው ፍሪጅ ተላዣ የሚገባው ተላዣ አስገባለሁ ማለት ነው እና የዛሬ ውሏችን እንግዲህ ይህን ይመስላል ሌላ ቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝትና ትረፍ ይበልልኝ ሁሌም ከጎን የሆናቸው ለምታበረታቱ ሼር ላይክ ለምታደርጉልኝ ለማተፎካከሩ ሁላችሁንም ከልብ ነው ማመሰግነው እግዚአብሔር ሀገራችንን ሰላሙን ይመልስልን ወዳችኋለሁ አከብራችኋለሁ በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ